የዘ ሰክሬት ኢንስቲትዩት ተማሪዎች እንደምን ሰነበታችሁ? ሚስተር ኤቢሳ ገለታ ነኝ። ዛሬ ግሬድ 12 ዩኒት 3 ኤነርጂ ትራንስፎርሜሽን ፓርት 1ን ይዤላችሁ መጥቻለሁኝ። በዚህ ስር አስፈላጊ የሆኑትን በዚህ ዩኒት ውስጥ እንመለከታለን። ኢንትሮዳክሽን የምናደርገው ስለ ሜታቦሊዝም ነው። ወደ ኤነርጂ ትራንስፎርሜሽን ከመግባታችን በፊት ማክሮ ሞለኪውልስ አር አሴምብልድ ኤንድ ብሬክ ዳውን ይሆናሉ። ማክሮ ሞለኪውልስ የምንላቸው እንደሚታወቁት ሶስቱ ማክሮ ሞለኪውሎች ናቸው። ካርቦሃይድሬት፣ ፕሮቲን እና ሊፒድ። እነዚህ ሶስቱ ማክሮ ኒውትሪየንት የምንላቸው ሲያስፈልግ ሰውነታችን ውስጥ አሴምብልድ ይሆናሉ። ወደ ስሞላር ዩኒት ከተሰባበሩ በኋላ ላርጀር ዩኒቱን ለመፍጠር አሴምብልድ ይሆናሉ። ወይንም ደግሞ ከላርጀር ሞለኪውልስ ብሬክ ዳውን ይሆኑና ስሞላር ሞለኪውሎችን ይፈጥራሉ ማለት ነው። ለምሳሌ ካርቦሃይድሬት ሰውነታችን ውስጥ ወደ ግሉኮስ ከተቀየረ በኋላ ነው ወደ ብለዳችን ገብቶ ሰርኩሌት ማድረግ የሚችለው። ስለዚህ ግሉኮስ አሴምብልድ ይሆንና ማንን ይሰጠናል? ካርቦሃይድሬትን ይሰጠናል። ካርቦሃይድሬት ደግሞ ብሬክ ዳውን ይሆንና ማንን ይሰጠናል ማለት ነው? ግሉኮስን ይሰጠናል ማለት ነው። Substances are transported across cell membrane and genetic instructions are transmitted. Whenever substances are transported across the cell membrane of human being as well as other organisms, the genetic instruction also transmitted. ምን ማለት ነው? የሚያስፈልገን ሰውነታችን ውስጥ በሚዘዋወርበት ጊዜ ጀነራል ኢንስትራክሽን ሰውነታችን እንዲያድግ ሰውነታችን የሚፈልገውን ነገር እንዲያገኝ የሚያደርጉ ኢንስትራክሽን የያዙ ሰውነታችን ውስጥ ይተላለፋሉ። all of these cellular activity require energy. የትኛውም አክቲቪቲ የትኛውም ስራ ሰውነታችን ውስጥ ምን ይፈልጋል? ኃይል ይፈልጋል ወይንም ኤነርጂ ይፈልጋል። therefore the basic question is how living organisms including human being ማለት ነው their cell extract energy from their environments. አያችሁ፣ እያንዳንዱ ኦርጋኒዝም ኃይል የሚያስፈልገው ከሆነ ይሄ ኃይል ሴላችን ውስጥ እንዴት ኤክስትራክትድ ይሆናል፣ ደሞም ከምን ኤክስትራክትድ ይሆናል የሚለው መልስ ማግኘት አለበት። ስለዚህ ይሄንን መልስ ለማስጠት ኤነርጂ ትራንስፎርሜሽን ያስፈልጋል ማለት ነው። እስቲ ፈርዘር እንመልከት። the answer for the first questions ቀደም ለተጠየቀው ጥያቄ መልስ የሚሆነው there are many different enzymatic mediated chemical reaction takes place in our body. ሰውነታችን ውስጥ በጣም ብዙ ኬሚካሎች የሚሳተፉበት ሪያክሽን ሰውነታችን ውስጥ ይካሄዳል። ስለዚህ ይህ ሰውነታችን ውስጥ የሚካሄደው ሜታቦሊዝም ብለን እንጠራለን ይሄንን ፕሮሰስ። ሜታቦሊዝም ታዲያ አናቦሊዝም ሊሆን ይችላል፣ ካታቦሊዝም ሊሆን ይችላል። ካታቦሊዝም ወይንም ሜታቦሊዝም ነው ማለት ነው። አናቦሊዝም ማለት ምን ማለት ነው? building up molecule to form larger molecules። ይሄ ካታቦሊዝም ነው። አናቦሊዝም የምንለው ስሞላር ዩኒቶችን አንድ ላይ በመምጣት ምን መፍጠር ነው? ላርጀር ሞለኪውሎችን መፍጠር ነው። ለምሳሌ ብዙ አሚኖ አሲዶች አንድ ላይ በመምጣት ምን ይፈጥራሉ? ፕሮቲን ይፈጥራሉ። ብዙ ፋቲ አሲድ እና ግላይሴሮል አንድ ላይ በመምጣት ሊፒድን ይፈጥራሉ። ግሉኮሶች አንድ ላይ በመምጣት ካርቦሃይድሬትን ይፈጥራሉ። ስለዚህ the process by which a smaller unit comes together for the formation of larger molecules anabolism ብለን እንጠራዋለን። ካታቦሊዝም ደግሞ የአናቦሊዝም ኦፖዚት ነው። breaking down the larger molecules for the formation of smaller units። ለምሳሌ ፕሮቲን ይሰባበርና ምን ይሰጠናል? አሚኖ አሲድ ይሰጠናል። ሊፒድ ይሰባበርና ፋቲ አሲድ እና ግላይሴሮል ይሰጠናል። ካርቦሃይድሬት ይሰባበርና ወደ ግሉኮስ ይቀየራል። ኦኬ፣ ስለዚህ በዚህ መንገድ ኤነርጂ ይገኛል ማለት ነው። እንመልከት በቴብላር ፎርም ስንመለከት ይሄንን አናቦሊዝም አለ፣ ካታቦሊዝም አለ። አናቦሊዝም ቢልዲንግ አፕ ነው፣ ካታቦሊዝም ብሬኪንግ ዳውን ነው። ኦኬ፣ አናቦሊዝም it is the constructive phase of metabolism process ነው፣ ቢልድ አፕ ማድረግ ነው። ካታቦሊዝም የምንራል ደግሞ የዚህ ኦፖዚት ነው ብለናል፣ ዲስትራክቲቭ ፌዝ ነው ማለት ነው፣ ብሬክ ዳውን የሚያደርግ ነው። አናቦሊዝም is a process whereby simpler substances are joined together to form complex macromolecules። ቅድም ያልነው ማለት ነው። አናቦሊዝም የምንለው ምን አይነት ፕሮሰስ ነው? በጣም ሲምፕል የሚባሉ ሰብስታንሶች አንድ ላይ በመምጣት ኮምፕሌክስ ሞለኪውሎችን የሚፈጥሩ ፕሮሰስ ነው። ካታቦሊዝም የምንለው ደግሞ it is a process by which complex macromolecules like protein, carbohydrate and lipid break down to form smaller substance የሚፈጥሩ ነው።
Anabolism, the process requires energy to construct substance. Substanceዎችን construct ለማድረግ energy ይፈልጋል። Catabolism, the process release energy as a result of breakdown of a molecules. ይሄ release ያደርጋል። It is endergonic energy absorbing reaction ሲሆን ይሄ ደግሞ exergonic energy releasing ነው ማለት ነው። Anabolism occurs during photosynthesis እና catabolism during cellular respiration ነው። ስለዚህ ከዚህ የምትረዱት ምንድነው ማለት ነው? photosynthesis እና cellular respiration ምንድናቸው? ኦፖዚት ናቸው። cellular respiration የዚህን ፕሮዳክት ይጠቀማል። የዚህ ፕሮዳክት እዚህ መጥቶ ይሰባበራል ማለት ነው። ስለዚህ always cellular respiration is catabolism ሲሆን photosynthesis anabolism ነው ማለት ነው። ኦኬ እዚህ ጋር ስትመለከቱት ይሄንን ዲያግራም በዚህ መንገድ ላስቀምጥላችሁ እስቲ። እኔ እዚህ ጋር የምትመለከቱት ይሄ ነገር ቢኖር ብላችሁ አስቡና let's say this one is green plant ቢሆን ይሄ green plant ቢሆን እዚህ soil አለ ይሄ ስለዚህ soil ውስጥ ምንድነው የምናገኘው? water አለ አየር ውስጥ ደግሞ ማን አለ? ካርቦን ዳይኦክሳይድ እና ኦክሲጅን ሌሎችም ጋሶች አሉ። ስለዚህ always photosynthesis ምንድነው የሚያደርገው? photosynthesis ካርቦን ዳይኦክሳይድን ወደ ውስጥ ይወስዳል ከኤንቫይሮንመንት፣ ወተርን ከሶይል ወደ ውስጥ ይወስዳል። ሊፍ ማለት ነው። ትልቅ ሊፍ ብንሰራ let me show you in clear form ላሳያችሁና ይሄንን ደቅጠል አስቡት። like this one is ቅጠል ነው ብላችሁ ብታስቡ ይሄንን ይሄ ቅጠል water ወደ ውስጥ ይወስዳል from soil። እሺ ካርቦን ዳይኦክሳይድ ወደ ውስጥ ይወስዳል from atmosphere። ኦኬ ከዛስ ምንድነው የሚያደርገው? ወደ ውስጥ ይሄንን ካስገባ በኋላ ደሞ ለኛ ምንድነው መልሶ የሚለቅልን? ይሄ ሊፍ መልሶ ለኛ የሚሰጠን ኦክሲጅን ነው። to the environment ይለቃል ኦክሲጅንን ፕላስ ይሄው ቅጠል ሌላ ምን ይለቅልናል? ግሉኮስ as energy source ማለት ነው። ይሄንን በማድረግ ሰርቫይቭ እንድናደርግ ያደርገናል። ስለዚህ ኮምባይን ስለሚያደርግ ስሞላር ሞለኪውሎችን አንድ ላይ በመምጣት ኮምባይን ስለሚያደርግ የሴሉላር ሬስፓይሬሽን ኦፖዚት ነው ብለን እንላለን ማለት ነው። ኦኬ እንቀጥላለን። ሌላኛው ፎቶሲንተሲስ ነው። አሁን how energy transformed ለሚለው ጥያቄ ሃይላይት ይሄንን ካየን ፎቶሲንተሲስ ምን እንደሆነ ደግሞ እንመለከታለን። Photosynthesis is a series of chemical reactions that use light energy to assemble carbon dioxide into glucose. Photosynthesis የምንለው serious chemical reaction ነው። ይሄ serious chemical reaction ምንድነው የሚጠቀመው? 6 molecule of carbon dioxide plus እዚህ ጋር 6 molecule of water molecule ይጠቀማል። ይሄንን ከተጠቀመ በኋላ እዚህ ጋር ላይት ኤነርጂ እና ክሎሮፊል አለ። ምንድነው የሚሰጠን? C6H12 እዚህ ጋር የምትመለከቱት ፕሮዳክት ማለት ነው። እዚህ ጋር የምትመለከቱት ፕሮዳክት ነው የሚሰጠን። እዚህ ጋር ይዩት፣ ድጋሚ መጻፍ ስለማያስፈልገኝ ካርቦን ዳይኦክሳይድ እዚህ ጋር አለ። ካርቦን ዳይኦክሳይድን ከዋተር ጋራ ምን ያደርጋል? ኮምባይን ያደርጋል። ከዛ ላይት ኤነርጂን እና ክሎሮፊልን በመጠቀም ሁለቱን ኮምባይን ካደረገ በኋላ ግሉኮስ ይፈጠራል። ኦክሲጅን ወደ ውጪ ይለቀቃል። ዋተር ቬፐር ይለቀቃል። ስለዚህ it is very important chemical reaction takes place የሚሆንበት ነው። the plant ይሄንን ስትሬስ አድርጋችሁ ምን ብላችሁ ማለት ትችላላችሁ? green plant uses water in the process and release oxygen as a byproduct። አያችሁ እነሱ አይጠቅመንም ብሎ የሚለቁት ኦክሲጅን እንደ ባይ ፕሮዳክት እንደ ቆሻሻ እኛ ለህይወታችን ለመኖር እንጠቀምበታለን ማለት ነው። the reaction of photosynthesis ልክ እዚህ ጋር ሰመራይዝ እንደተደረገላችሁ የሚካሄድ ነው ማለት ነው ግሪን ፕላንትስ ውስጥ። ኦኬ photosynthesis takes place የሚሆነው
ሊፍ ውስጥ ስለሆነ the epidermis ሊፍ የተለያየ ስትራክቸር አላቸው። ይሄንን ስትራክቸራቸውን ነው ያወራ ያለው። ስትራክቸራቸውን እዚህ ጋር አመጣላችኋለሁ። ኦኬ ሊፍ ስትራክቸር እንመልከት። ፎቶሲንተሲስ ሊፍ ውስጥ ስለሚካሄድ ሊፍ ኤክስተርናል እና ኢንተርናል ስትራክቸር አለው። እስቲ ኤክስተርናል ፓርቱን እንመልከት። ይሄንን ኤክስተርናል ፓርት በዚህ ብንመለከት የተሻለ ነው። እዚህ ጋር ስትመለከቱት አንድ ኢንዲቪጁዋል ቅጠል ስትመለከቱ እዚህ ጋር ጫፍ ላይ እዚህ ቲፕ የምንለው እቺን ቲፕ ማለት እንችላለን። አክቹአሊ ይሄ ቲፕ ተብሎም ይጠራል። እቺ ቲፕ ብላችሁ መጥራት ትችላላችሁ። ጫፏ ነች። ከዛ ይሄ መርጅን ነው። አንዳንድ ቅጠሎች ለምሳሌ ይሄንን አሁንም እንደ ቅጠል ብታስቡት አንዳንድ ቅጠሎች ምንድነው የሚያደርጉት? ይሄ ቅጠል ቢሆን አንዳንዱ ቅጠል መርጅኑ በጣም የተለያየ ቅጠሎች አሉ። መርጅናቸው ተመሳሳይ አይደለም። አሁን ይሄ ስሙዝ ነው። እዚህ ጋር ግን ዝግዛግ ነገር ታገኛላችሁ። አንዳንዱ ከዚህም ውጪ ሊሆን ይችላል። ስለዚህ መርጅናቸው የተለያዩ ሊሆን ይችላል። ከዛ ቬን የምንለው ይሄን ቅጠል እንደዚህ ብናደርገው ከዚህ የሚወጡ ቬኖች አሉ። ይሄንን ቬን ብለን እንጠራዋለን። ሚድሪብ የምንለው እቺ ነች። መሃል ላይ ወደ ላይ ወጣች እቺ ፓርት ነች ሚድሪብ ብለን የምንለው እቺ ሚድሪብ ነች። ሚድሪብ ደግሞ ከስቶክ ጋር ቀጥታ የምትገናኝ ነች። ከዛ ቤዝ የምንለው እዚህ ጋር ነው። የቅጠሉ ጫፍ መጨረሻ ላይ የምናገኘው ቤዝ ነች። ፔቶይል ወይንም ይሄንን ምን ብለን መጥራት እንችላለን? ስቶክ ብለን መጥራት እንችላለን። ይሄንን ስቶክ ብለን መጥራት እንችላለን። ወይንም ደግሞ ፔቶይል ብለንም የምንጠራው ስትራክቸር ነው ማለት ነው። ስታፕለስ እቺ ቅጠል ሌላ እያደገች ያለችው ቅጠል ነች። ስለዚህ እነዚህ እዚህ ጋር የምንመለከታቸው ኤክስተርናል ፓርት ኦፍ ዘ ሊፍ ነው። ኦኬ ከዛም ውጪ እዚህ ጋር አስፈላጊ የሆኑ ነገሮች ተቀምጠውላቸዋል። ብላድ ዘ ብሮድ ሰፊው የቅጠል ፊት ለፊት የምናገኛቸው ነው። ፍላት ሊፍ ዌር ፎቶሲንተሲስ ኦከር የሚሆንበት ቬን ቅድም እንደተመለከትነው a tube that carry water, nutrient and sugar throughout the leaf። ይሄ ቬን እንደምንለው ልክ እንደ ሰውነታችን ውስጥ እንደ ብለድ ቲዩብ ወደዛ ወደዚህ ነገሮችን የሚወስድ አስፈላጊ የሆነ ቬኔሽን አላቸው። ይሄንን ቬን እንላለን። ፔቶይል ወይንም ስቶክ ብዬ ቅድም እንደነገርኳችሁ that attach the leaf to the stem። እዚህ ጋር እንዳሳየዋችሁ ዲያግራሙ ላይ ምንድነው ይሄ ስቶክ የምንለው ወይንም ፔቶይል ይሄ ከእንጨቱ ጋራ እዚህ ጋር ቤዙ ላይ አልቆ ይሄ የሚገናኝበት ስቶክ ብለን እንጠራዋለን። እሱ ነው የሚያወራው። therefore the outer leaf is known as epidermis። outer leafም ተብሎ ይጠራል፣ epidermis ተብሎ ይጠራል። internal structure of the leaf include the following layers። አሁን ኤክስተርናልን ካየን ኢንተርናሉ ደግሞ ምንድነው ያዘው? the epidermis secrete waxy cuticle called coating substance cuticle የሚባል ያመነጫል። ይሄ ኩቲክል ደግሞ wax covering outer surface of the leaf that helps to prevent water loss። ይሄ ኩቲክል የምንለው ውሃ ከፕላንት ወጥቶ እንዳያልቅ የሚያደርግ ስትራክቸር ነው። therefore the green plants and other organisms ምክንያቱም ፎቶሲንተሲስ የሚያደርጉት ግሪን ፕላንቶች ብቻ ስላልሆኑና ሌሎች ኦርጋኒዝሞችም የራሳቸው የሆነ ምግብ ስለሚያዘጋጁ ብሉ ግሪን አልጌ፣ ሲያኖ ባክቴሪያ የምንላቸው ማይክሮ ኦርጋኒዝሞች ማለት ነው። other organisms convert light energy into chemical energy stored in glucose or sugar to make their own food by the process of photosynthesis። ስለዚህ በፎቶሲንተሲስ ምግባቸውን የሚያዘጋጁ ከሆነ እዚህ ፎቶሲንተሲስ ውስጥ ምን አይነት ምስጥር አለ ለሚለው chloroplast የሚባል በጣም አስፈላጊ የሆነ ስትራክቸር አለ። therefore chloroplast is a specialized organelle ነው። specialized organelle found in plant that is responsible for photosynthesis። አሁን ግሪን ፕላንት ውስጥ chloroplast ባይኖር ስለ ፎቶሲንተሲስ አናወራም። ስለዚህ ፎቶሲንተሲስ ስፔሻላይዝድ ስትራክቸር ነው ማለት ነው። ክሎሮፕላስት ውስጥ ደግሞ የሚገኝ ክሎሮፊል የሚባል በጣም አስፈላጊ የሆነ ፒግመንት ግሪን ፒግመንት ነው። ይሄ ግሪን ፒግመንት ምንድነው የሚያደርገው?
ፀሐይን ካፕቸር ያደርጋል። ፀሐይን ካፕቸር ካደረገ በኋላ ፎቶሲንቴቲክ ፕሮሰሱ እንዲቀጥል ያደርጋል ማለት ነው። ይሄ ላይት ኤነርጂ ወደ ኬሚካል ኤነርጂ እንዲቀየር የማድረግ ብቃት አለው ማለት ነው። ያንን በማድረግ ፎቶሲንቴሲስ እንዲካሄድ ያደርጋል። ኦኬ፣ ስለዚህ ክሎሮፕላስት ስፔሻላይዝድ ስትራክቸር ነው ብለናል። ይሄ ስፔሻላይዝድ ስትራክቸር ፎቶሲንቴሲስ እንዲካሄድ የሚረዳ ስትራክቸር ነው። በውስጡ ደግሞ ክሎሮፊል ይዟል ብለናል። ክሎሮፕላስት በውስጡ ክሎሮፊል የያዘው ይሄ አስፈላጊ የሆነ በፕላንት ውስጥ ፎር ፎቶሲንቴሲስ የሚረዳን ሁለት የሆኑ ፓርቶች አሉት፣ ስትሮማ እና ታይላኮይድ ሜምብሬን የሚባል። ስትሮማ ብለን የምንጠራው in chloroplast it is a fluid filled ነው interior of the chloroplast ላይ የሚገኝ ፈሳሽ ነገር ያለበት። ስትሮማ ምንድነው የሚገኘው? በጣም ብዙ ኤንዛይሞች ይገኛሉ፣ ሌሎች ሞለኪውሎችም ይገኛሉ። therefore this stroma is the site for Kelvin cycle ወይንም dark reaction የምንለው የፎቶሲንቴሲስ ክፍል የሚካሄድበት ነው። dark reaction ወይንም Kelvin cycle or በሌላ አነጋገር ምን ማለት እንችላለን? light independent reaction የሚካሄድበት ነው ማለት ነው። ይሄ ስትሮማ የምንለው ካርበን ዳይኦክሳይድ በተለያየ መንገድ በተለያዩ ፕላንቶች ውስጥ ፊክስ የሚደረግበትና ምን የሚፈጠር ሹገር ወይንም ግሉኮስ የሚፈጠርበት ቦታ ነው ማለት ነው። ይሄ ቦታ ይሄን እንመለከታለን። ሁለተኛው የክሎሮፕላስት ክፍል ታይላኮይድ ሜምብሬን ነው። ታይላኮይድ ሜምብሬን የምንለው ሜምብሬን ባውንድድ ስትራክቸር ነው። ይሄ ክሎሮፊል የሚይዝ የክሎሮፕላስት ክፍል ነው። ከክሎሮፊል ግሪን ፒግመንትም ውጪ ሌሎች ፒግመንቶችን ይይዛል። ሞስት ኦፍ ዘ ታይም የሚታወቅበት ግን ክሎሮፊል ግሪን ፕላንት የሚይዝ የክሎሮፕላስት ቦታ ነው። ይህ ታይላኮይድ ሜምብሬን የምንለው ላይት ዲፔንደንት ላይ ፎቶሲንተሳይዝ የሚያደርግ ቦታ ነው። ይሄ ታይላኮይድ ላይት ኤነርጂ በክሎሮፊል አክሰፕትድ ከተደረገ በኋላ ይሄ ላይት ኤነርጂ ኮንቨርትድ ይሆናል፣ ወደ ኬሚካል ኤነርጂ ኮንቨርትድ ይሆናል። therefore this thylakoid membrane used to light energy to convert water and carbon dioxide into oxygen and energy rich molecule like ATP እና NADPH እንዲፈጠሩ ያደርጋል ማለት ነው። ፎቶሲንቴሲስ በጣም አስፈላጊ እንደሆነ እናንተም ትረዳላችሁ። ይሄ ፎቶሲንቴሲስ የምንለው በጣም ለተለያየ ነገር ይጠቅማል። አንደኛው ፕላኔታችን ወይንም ምድር ላይ ላይፍ እንዲኖር የሚያደርግ ፎቶሲንቴሲስ ነው። ሌላኛው ጥቅሙ ካርበን ሳይክል ውስጥ በጣም ትልቅ ሮል አለው። ይሄ ካርበን ሳይክል መሬታችን ላይ ሊሆን ይችላል፣ ኦሽን ውስጥ ካርበን ሪሳይክልድ እንዲሆን ያገለግላል። ይሄ ደግሞ ለፕላንቶች ለአኒማል ሰርቫይቭ በጣም ወሳኝ ነገር ነው ማለት ነው። therefore photosynthesis contribute to symbiotic relationship among plant and human as well as other organism symbiotic relationship እንዲኖር ያደርጋል። ይሄ ፎቶሲንቴሲስ የምንለው ዳይሬክትሊ ቀጥተኛ ባልሆነ መንገድ ምድር ላይ ያለውን ህይወት ምን ማድረግ ይችላል? አፌክት ማድረግ ይችላል። ምክንያቱም ይህ ፎቶሲንቴሲስ ፕራይመሪ ኤነርጂ ለግሪን ፕላንትስ፣ ማልቲሴሉላር አልጋይ፣ ሳምብሮቲስታ፣ ሲያኖባክቴሪያ፣ ፐልፕል ሰልፈር ባክቴሪያ የምንላቸው ፎቶአውቶትሮፍስ የምንላቸው ስቴክስ ፕሌስ የሚሆን ከባድ የኬሚካል ሪአክሽን ነው ማለት ነው። እዚህ ጋር ይሄንን ተመልክተናል ቅድም። ፎቶሲንቴሲስ በግሪን ፕላንት ውስጥ ኢን ክሎሮፕላስት ቴክስ ፕሌስ የሚሆን ኬሚካል ሪአክሽን ነው ብለናል። ስለዚህ ፎቶሲንቴሲስ እንዲካሄድ ምን አይነት ፒግመንቶች ያስፈልጋሉ? therefore ፎቶሲንቴሲስ የራሱ የሆነ ፒግመንት አለው። ያንን ደግሞ ፎቶሲንቴሲስ ፒግመንት ብለን እንጠራቸዋለን። photosynthetic pigment contains a special pigment that absorb light energy. ቅድም ይሄንን ክሎሮፊል ብለናል። but for absorbing different light there must be different pigments. የተለያዩ ፒግመንቶችን አብዞርብ ለማድረግ
ምን መሆን አለበት? የተለያየ different wavelengths of light መኖር አለበት። pigments are chemical compound ናቸው። እነዚህ chemical compounds ሪፍሌክት ማድረግ የሚችሉት በጣም የተወሰኑ wavelengths ላይ ነው። እነዚህ ደግሞ visible light ናቸው። ለዛም ነው colorful ሆኖ እንድናያቸው የሚረዱን ማለት ነው። ኦኬ ሶስት አይነት ፒግመንቶች አሉ። ክሎሮፊልስ፣ ካሮቴኖይድስ እና አንቶሳይኒንስ የምንላቸው ሶስት ከለሮች ይኖሩናል። ክሎሮፊል እንደምታውቁት ግሪን ነው። it is green pigment essential for photosynthesis። ካሮቴኖይድስ የምንለው ሬድ፣ ኦሬንጅ፣ የሎ ፒግመንት ናቸው እና እነዚህ ደግሞ ለምንድን ነው የሚጠቅሙት? የተለያዩ ፍሩቶች እና የተለያዩ ቬጂቴብሎች የራሳቸው ከለር እንዲኖራቸው የሚረዱ ናቸው። ለምሳሌ ካሮት፣ ቶማቶ፣ ሌሎችም የራሳቸው ከለር እንዲኖራቸው የሚረዳ ካሮቴኖይድስ የምንለው ፒግመንት ነው ማለት ነው። This carotenoids also play a role damage from plants which comes by light of the sun። ከፀሐይ የሚመጣውን ዳሜጅ ፕላንቶች ላይ እንዳያደርግ እንዳይጎዳቸው የሚረዳ ከለር ነው ማለት ነው ወይንም ፒግመንት ነው። ሶስተኛ አንቶሳይኒን ነው። ይሄ ምንን ያጠቃልላል? ሬድን ያጠቃልላል። ፐርፕል አለው፣ ብሉ ፒግመንት አለው። በጣም የተለያዩ ፍላወርስ ውስጥ ፍሩት እና ቬጂቴብልስ ውስጥ እናገኘዋለን። ለምሳሌ ግሬፕስ፣ ብሉቤሪስ፣ ሬድ አፕልስ ሌሎችንም መጥቀስ እንችላለን። እነዚህ አንቶሳይንን የምንላቸው እንደ አንቲ ኦክሲዳንትም ያገለግሉናል። እነዚህ they are very important for protecting cell from damage caused by harmful molecule known as free radicals የምንላቸው እንዳይጎዱ ሴሎችን የሚከላከሉልን ናቸው ማለት ነው። ክሎሮፊልን በተለየ መንገድ ስንመለከታቸው ክሎሮፊል ለሶስት ከፍለን ማየት እንችላለን። ከነዚህ መሃል ክሎሮፊል ኤ በጣም የሚታወቅ ክሎሮፊል ነው። ክሎሮፊል ኤ ይሄ ክሎሮፊል ኤ የሚገኝበት ፕላንቶች ውስጥ ግሪን ፕላንት ውስጥ እንደሆነ አልጌ እና ሲያኖባክቴሪያ ውስጥ በብዛት የሚገኝ ነው። ሁለተኛው ክሎሮፊል አይነት ክሎሮፊል ቢ ነው። ይሄ ክሎሮፊል ቢ የምንለው ግሪን አልጌ እና ግሪን ፕላንት ውስጥ ይገኛል። በተጨማሪ ከክሎሮፊል ኤ ውጪ ማለት ነው። the third chlorophyll is chlorophyll ሲ ነው። እነዚህ የሚገኙበት ክሮሚስታና ዲጂኖፍላጅሌትስ የሚባሉ ፎቶሲንቴቲክ የሆኑ ሜምበርስ ኦፍ ኦርጋኒዝም ውስጥ የሚገኙ የክሎሮፊል አይነት ናቸው። therefore እነዚህ ሶስቱ ከለሮች አንድ ላይ ክሎሮፊልን ፎርም ያደርጋሉ፣ ሌሎችም ቢኖሩ ማለት ነው። ቅድም እንደተነጋገርነው carotenoids cannot transfer sunlight energy directly to the photosynthetic pigment but absorb ያደርጋሉ። for this reason they are called accessory pigments ብለን እንጠራቸዋለን። accessory pigment ናቸው እንጂ photosynthesis ውስጥ directly involve አያደርጉም። ለምሳሌ በጣም የሚታወቅ ቪዚብል የሆነ accessory pigment ፋኮቲን የምንለው ብራውን ፒግመንት ነው። እነዚህ ብራውን ፒግመንቶች ብራውን አልጌዎች ከለራቸው እንዲኖር የሚያደርግና ዳያተምስ ከለራቸው እንዲታይ የሚያደርጉ ናቸው ማለት ነው። ስለዚህ ካሮቴኖይድስ ዳይሬክትሊ ፎቶሲንቴሲስ ውስጥ ኢንቮልቭ የሚያደርጉ ሳይሆኑ አክሰሰሪ ናቸው ማለት ነው። እነዚህ ፒግመንቶች ዋተር ሶሉብል የሆኑ ፒግመንቶች አሉ። ለምሳሌ ፋይኮብሌንስ የምንለው ዋተር ሶሉብል ፒግመንት ነው
እና የሚገኝበትም ሳይቶፕላዝም ውስጥ ነው ስትሮማ ኦፍ ክሎሮፕላስት ማለት ነው እነዚህ ፋይኮብሊንስ የምንላቸውና ዋተር ሶሉብል የሆኑ ስትሮማ ኦፍ ክሎሮፕላስት ውስጥ የሚገኙ ፒግመንቶች ማን ውስጥ ነው በብዛት ለፎቶሲንተሲስ የሚረዱት ሲያኖባክቴሪያና ሮዶፋይታ ውስጥ ነው ማለት ነው ኦኬ የተለያዩ ዌቭሌንግዝ ከፀሐይ እንደሚመጣ እናቃለን እነዚህ የተለያዩ ዌቭሌንግዝ ከፀሐይ የሚመጡ ዌቭሌንግዞች አብዞርፕሽን ስፔክትረም አላቸው ፎቶሲንቴቲክ ፒግመንቶች በተለያየ ዌቭሌንግዝ ላይ ነው አብዞርብድ የሚደረጉ ግሪን አብዞርብ የሚደረግበት የራሱ የሆነ ቦታ አለው ሬድ እንደዛው ብሉ እንደዛው ማለት ነው ስለዚህ absorption spectrum of photosynthetic pigmentin እንመለከታለን an absorption spectrum የምንለው it is a graph that shows absorption from spectrometry የምንመለከትበት ነው ይሄ እዚህ ጋር የምትመለከቱት ዌቭሌንግዞችን ይዟል ስለዚህ ይሄንን ግራፍ ነው እያወራን ያለ ነው ማለት ነው ይሄንን ግራፍ absorption spectra ብለን የምንለው ግራፉን ነው therefore this absorption spectrum or the graph shows absorption at wavelengths from 400 to 700 nanometer by three important pigments እነዚህ ዌቭሌንግዞች ትንሹ ከ400 ይነሳል ትልቁ እስከ 700 ድረስ ይሄዳል ዌቭሌንግዛቸው ይሄ ግራፍ የሚያሳየው ማለት ነው እነዚህ ደግሞ በሶስቱ ፒግመንቶች ዙሪያ የሚያጠነጥን ነው ክሎሮፊል ኤ ክሎሮፊል ቢ እና ካሮቴኖይድስ ስፔክትሮሜትር የምንለው ይሄ ሳይንቲፊክ ኢንስትሩመንት ነው ይሄ ሳይንቲፊክ ኢንስትሩመንት ለምንድን ነው የሚረዳው it is used to measure the intensity of light specific wavelengths that absorbed or transmitted by the sample የላይት ስፔሲፊክ ዌቭሌንግዙ የሚተላለፍበትን ሜዠር የሚያደርግ መሳሪያ ነው ይሄ መሳሪያ ስፔክትሮሜትሪ ተብሎ ይጠራል ኦኬ ቀደም ተነጋግረናል ግን እንደገመው ክሎሮፊል ኤ ቫዮሌት ብሉ እና ራዲሽ ኦሬንጅ ሬድ ዌቭሌንግዝ አብዞርብ ማድረግ የሚችሉ ናቸው ክሎሮፊል ቢ አብዞርብ ሞስትሊ ብሉ እና የሎን አብዞርብ ያደርጋሉ both chlorophyll A and chlorophyll B also absorb light as wavelengths with less intensity but እዚህ ጋር በደንብ ስሙኝ but green የሆነ color absorbed አይደረግም ለዛ ነው ሪፍሌክት ስለሚያደርጉ መልሶ ግሪን ፕላንቶች ግሪን ሆኖ እናያቸዋለን አይናችን ጋር ደርሶ ሪፍሌክት የሚያደርግ ከለር ያንን የምናየውን ከለር እንድናይ ይረዳናል ማለት ነው ለምሳሌ ግሪን ፕላንትን ግሪን ሆኖ እንድናያቸው የሚያደርጉን አይናችን ያንን ግሪን አብዞርብ ስለማያደርግ ነው ሪፍሌክት ያደርጋል ብርቱካናማ ከለር የምንመለከተው ያ ብርቱካናማ ከለር በአይናችን አብዞርብ አይደረግም አይናችን ጋር ሲደርስ ሪፍሌክት ስለሚደረግ ያንን እንመለከታለን ማለት ነው ስለዚህ the green is not absorbed and why the leaf looks green because the light is reflected to our eyes instead being absorbed by the leaf carotenoids are ubiquitous ናቸው everywhere ይገኛሉ an essential pigment in photosynthesis ubiquitous ናቸው የትም ቦታ ሊገኙ የሚችሉ ናቸው therefore they absorb in blue-green region of the solar spectrum and transfer the absorbed energy to the bacteria or chlorophylls and thereby expanding the wavelength range light is able to drive photosynthesis እነዚህ absorb ካደረጉ በኋላ አሁን እዚህ ጋር አሳያቸዋለሁ ሞር የተሻለ absorbed የሚደረግ ፒግመንት ፎቶሲንቴሲስን ድራይቭ ለማድረግ ይረዳናል በብዛት ግን absorbed የሚደረገው እና ፎቶሲንቴሲስ ውስጥ በጣም ዩዝፉል የሆነ ከለር ብሉ እና ሬድ ነው እዚህ ጋር ተመልከቱ አሁን ከዚህ ጀምራል ይሄ 400 ነው ትንሹ ከ400 ጀምራል ብያችኋለሁ
400 አሁን ክሎሮፊል ኤ እዚህ አካባቢ አለች። ከዛ ቀጥሎ ወደዚህ አካባቢ ስትመጡ ክሎሮፊል ቢን ታገኛላችሁ 500 አካባቢ ላይ። ከዛ አለፍ እያለ ወደዚህ ወደ 700 አካባቢ ሲደርስ ሬድን በትክክል እየተመለከታችሁ ነው። ከዛ ሳምቲንግ ብሉን ትመለከታላችሁ ማለት ነው። ስለዚህ በጣም ከፍተኛ ፎቶሲንቴሲስ ማድረግ የሚችሉ ከለሮች ብሉና ሬድ ናቸው ማለት ነው። ዌቭሌንግዙ እየጨመረ ሲሄድ የምናገኛቸው ከለሮች ናቸው። ኦኬ ይሄንን ካወቅን ሁለት የፎቶሲንቴሲስ ደረጃዎችን ወይንም ስቴጆችን እንመለከታለን። ኦኬ ሁለቱ የፎቶሲንቴሲስ ስቴጆች ላይት ዲፔንደንት እና ላይት ኢንዲፔንደንት ናቸው። ላይት ዲፔንደንት ማለት ፎቶሲንቴሲስ ፕላስ ላይት ኤነርጂ ሲሆን ይሄ ላይት ዲፔንደንት ብለን የምንጠራው ነው። ፎቶሲንቴሲስ ዊዛውት ላይት ኤነርጂ ከሆነ ደግሞ ይሄ ላይት ኢንዲፔንደንት ወይንም ኬልቪን ሳይክል ኦር ደግሞ ዳርክ ሪአክሽን ብለን እንለዋለን ማለት ነው። ኦኬ the light dependent reaction ላይትን የሚፈልግ የፎቶሲንቴሲስ ስቴጅ ይህ ላይት ኤነርጂ used to split water molecule into oxygen, hydrogen ion and electron ዋናው የላይት ኤነርጂ ላይት ዲፔንደንት ሪአክሽን ውስጥ አስፈላጊነቱ ለምንድን ነው? ዋተር ሞለኪውልን ወዴት መሰባበር ነው? ወደ ኦክሲጅን፣ ሃይድሮጂን አየን እና ኤሌክትሮን መሰባበር ነው። እነዚህን ሮ ማቴሪያል ከተገኙ በኋላ this process takes place in thylakoid membrane of the chloroplast and produce ATP and NADPH ኦኬ ተመልከቱ። እሺ ቦታውን እየፈለኩት ነበር። ኦኬ ስለዚህ ይሄ ላይት ዲፔንደንት የምንለውና ላይት ኤነርጂን የሚፈልግ ፎቶሲንቴሲስ ሁለት ፕሮዳክቶችን ይሰጠናል፣ ኤቲፒን እና ናድፒኤች። ላይት ኢንዲፔንደንት ሪአክሽን ወይንም ኬልቪን ሳይክል ሾርት ነው እንትኑን እንመለከታለን። ATP which is formed in light dependent reaction and NADPH are used to convert carbon dioxide into glucose. ስለዚህ አሁን ኖቲስ እንድታደርጉ የሚፈልገው ነገር ከፎቶሲንቴሲስ ዋና የምናገኘው ግሉኮስን ነው። ይሄ ግሉኮስ ደግሞ ፎቶሲንቴሲስ የትኛው ስቴጅ ላይ ነው የምናገኘው ማለት ነው? ዳርክ ኬልቪን ሳይክል ውስጥ ነው ማለት ነው የምናገኘው። ላይት ኢንዲፔንደንት ጋር ነው ማለት ነው የምናገኘው። ኦኬ የላይት ኢንዲፔንደንት ፕሌስ ወይንም ላይት ኢንዲፔንደንት ሪአክሽን ቴክስ ፕሌስ የሚሆንበት ቦታ የት ነው? ስትሮማ ውስጥ ነው ማለት ነው ቴክስ ፕሌስ የሚሆነው። እዚህ ጋር ስትመለከቱ the light reaction use solar energy to reduce NADP2 NADPH by adding pair of electrons along H+. Therefore the light reaction generate do not produce sugar. Light reaction ሹገርን ጄነሬት ያደርጋል እንጂ ምን አያደርግም? ፕሮዲዩስ አያደርግም። ምን ማለት ነው? እዚህ ጋር አስቀምጬላችኋለሁኝ። The light reaction is photosynthesis do not directly produce sugar ማለት instead the primary function of light reaction is to capture and convert light energy into chemical energy in the form of ATP and NADPH. Therefore, this ATP and NADPH used in Kelvin cycle ወይንም in dark reaction to produce sugar ወይንም glucose from carbon dioxide fixation. ስለዚህ እዚህ ጋር ይሄ ቃል ማለት the light reaction directly produce አረገው ማንን? ሹገርን። ግን ምን ያደርጋል? ይሄ ሹገር እንዲፈጠር የሚረዱ ሮ ማቴሪያሎችን ጄነሬት ያደርጋል። ይሄንን ጄነሬት ያደርግና ይሄንን ፕሮዳክት በመጠቀም ዳርክ ሪአክሽን ካርቦን ዳይኦክሳይድን ፊክስ በማድረግ ግሉኮስ ወይንም ሹገር እንድናገኝ ይረዳናል ማለት ነው።
the ATP, adenosine triphosphate, using chemiosmosis to power the addition of phosphate group to ADP by the process of photophosphorylation. ምን ማለት ነው? ADP plus free phosphate then ATP እንዲፈጠር ያደርጋሉ። ይሄንን ፕሮሰስ የትኛውን ADP ላይ አዴኖሲን ዳይፎስፌት ላይ አንድን ፍሪ ፎስፌት ጨምሮ ATP እንዲፈጠር የሚያደርግ ፕሮሰስ ፎቶፎስፎሪሌሽን ብለን እንለዋለን። እዚህ ጋር ስትመለከቱ ፎቶ የምትላለች ኤነርጂን እንጠቀማለን ማለት ነው። እዚህ ጋር ላይት ኤነርጂ ይጠቀማሉ ማለት ነው። ግሪን ፕላንቶች ፎስፎሪሌት ያደርጉታል። ምንን? ላይት ኤነርጂን በመጠቀም ADPን እና ፍሪ ፎስፌትን አንድ ላይ በማድረግ ATP እንዲፈጠር ያደርጋሉ ማለት ነው። ይሄንን ፕሮሰስ ፎቶፎስፎሪሌሽን ብለን እንጠራዋለን። ኦኬ እዚህ ጋር ሱን ማስቀምጬላችኋለሁ። Photophosphorylation is a process by which light energy is used to add phosphate group to the molecule, typically ADP ወይንም GDP, to create ATP or GTP. ይሄ 11ኛ ክፍል ዩኒት 5 ላይ የምታውቁት ናቸው። This process occurs during photosynthesis, ምን photophosphorylation ማለት ነው, in plants and algae. This is done when light energy is captured by the chlorophyll and used to drive a series of chemical reaction. በሚካሄድበት ጊዜ ATP ይፈጠራል። ስለዚህ ይሄ ATP ለተለያዩ ሴሉላር አክቲቪቲዎች የሚረዳን ነው ማለት ነው። ኦኬ during light dependent reaction, in light dependent reaction ውስጥ ሁለት ፕሮዳክቶች አሉን ብለናል። ATP እና ማን ይፈጠራል? NADPH። የATPን ጥቅም አውቀናል። NADPH is a source of electron, act as reducing power that can be passed along the electron acceptor or reduce it. When ATP is versatile energy currents of the cell. ይሄ ATP energy currents of the cell ነው። ይሄ energy currents of the cell ATP የሚፈጠረው during light reaction ጊዜ ነው። ይሄንን ላይት ሪአክሽን ለሁለት ከፍለን መመልከት እንችላለን። የመጀመሪያው ነን ሳይክሊክ ሲሆን ሁለተኛው ሳይክሊክ ነው። ሳይክሊክ እና ነን ሳይክሊክ ምንድናቸው እንመለከታለን። ነን ሳይክሊክ photophosphorylation. In non-cyclic photophosphorylation, both photosystem 1 and photosystem 2 are used. አሁን ስለ ፎቶሲስተም 1 እና ስለ ፎቶሲስተም 2 መጀመሪያ ማወቅ ነበረባችሁ። መጻፋችሁ ኦርደሩን አላስጠበቀም፣ ግን እስቲ መጀመሪያ እሱን እንመልከትና ወደዚህ እንመጣለን የተሻለ እንዲገባችሁ ማለት ነው። ፎቶሲስተሞች ምንድናቸው ለሚለው መጀመሪያ እንመልከትና ከዛ ወደዚህ እንመጣለን። ኦኬ ፎቶሲስተም 1 and ፎቶሲስተም 2 እነዚህ ሁለቱ ፎቶሲስተም 1 እና ፎቶሲስተም 2 የምንላቸው they are a protein ናቸው። ኢንተርሊንክድ የሆኑ ፕሮቲኖች ናቸው። በውስጣቸው ምን ይዘዋል? ፒግመንትን ይዘዋል። ይሄ ፒግመንት within the thylakoid membrane የሚገኝ chloroplast ሲሆን የትኛውም ግሪን ፕላንት እና አልጋይ ውስጥ የሚገኝ ሲስተም ነው ፎቶሲስተም 1 እና ፎቶሲስተም 2። እነዚህ ፎቶሲስተም 1 እና ፎቶሲስተም 2 የምንላቸው ሲስተሞች ላይት ዲፔንደንት ውስጥ ፎቶሲንቴሲስ ቴክስ ፕሌስ እንዲሆን የሚረዱ ሲስተሞች ናቸው። እነዚህ ሲስተሞች ፎቶሲስተም 1 እና ፎቶሲስተም 2 ብለን የምንጠራቸው ላይት ኤነርጂን ወደ ኬሚካል ኤነርጂ ኮንቨርት ለማድረግ እና ATPን with NADPH ፎርም እንዲሆኑ የሚያደርጉ ናቸው። ፎቶሲስተም 2 የምንለው it is the first protein የመጀመሪያው የተገኘ ፕሮቲን ነው። It is the first protein complex in light dependent reaction of photosynthesis. ይሄ ፎቶሲስተም 2 የምንለው absorb ማድረግ የሚችለው it absorbs protons of light and use them to energize electrons, which are then passed along the electron transport chain used to ultimately split water molecule into oxygen, proton and electrons. ስለዚህ ይሄ ፎቶሲስተም 1 ፎቶሲስተም 2 ብለን የምንላቸው ሲስተሞች
ፕሮቲን ሊንክድ ናቸው። ላይት ኤነርጂን ወደ ኬሚካል ኤነርጂ በመቀየር ፎቶሲንቴሲስ እንዲካሄድ የሚያደርጉ ናቸው ማለት ነው። ፎቶሲስተም 2 አብዞርብ ሊያደርግ የሚችለው ላይት ይሄ ፎቶሲስተም 2 አብዞርብ ሊያደርግ የሚችል ላይት 680 ድረስ ነው። ፎቶሲስተም 1 ደግሞ እስከ 700 ድረስ ነው፣ ናኖሜትር ማለት ነው። ኦኬ ወደ ሁለተኛው እንሄዳለን። ወደ ሁለተኛው ስንሄድ ፎቶሲስተም 1 እና ፎቶሲስተም 2 ካወቃችሁ በኋላ እዚህ ጋር ነው የምመልሳችሁ ነን ሳይክሊክ እና ሳይክሊክ ወደሚለው ማለት ነው። ነን ሳይክሊክ እና ሳይክሊክ የምንላቸው ኤቲፒ እና ናድፒኤች የሚፈጠርበት የፎቶ ሲንተሲስ ስቴጆች ናቸው። ነን ሳይክሊክ ፎቶፎስፎሪሌሽን ውስጥ ሁለቱም ፎቶሲስተሞች ያገለግላሉ፣ ፎቶሲስተም 1 እና ፎቶሲስተም 2። ይሄ ነን ሳይክሊክ ፎቶፎስፎሪሌሽን ግሪን ፕላንት ውስጥና አልጌ ፕላስ ሲያኖባክቴሪያ ውስጥ የሚካሄድ ነው። ነን ሳይክሊክ ፎቶፎስፎሪሌሽን የሚጀምረው በፎቶሲስተም 2 ነው። ይህ ፕሮሰስ የሚጀምረው when light energy is excited and water molecule is splitted for releasing oxygen and proton. ነን ሳይክሊክ ፎቶፎስፎሪሌሽን ኤቲፒንም ናድፒኤችንም ፕሮዲዩስ ያደርጋል። በዲያግራም ስትመለከቱ እዚህ ጋር ይሄንን እዚህ ጋር ስትመለከቱ ፎቶሲስተም 2 የምንለው ይሄ ነው። ይሄ ፎቶሲስተም 2 ይሄንን ላይት ኤነርጂን ተመልከቱ። እዚህ ጋር ላይት ኤነርጂ አለ። ይሄ ፀሐይ ነው ብላችሁ አስቡና ከፀሐይ የሚመጣው ላይት when the light comes from the sun is strike this system ሲስተሙን በሚነካበት ጊዜ ይሄ ሲስተም ወተር ሞለኪልን ምንድነው የሚያደርገው? ብሬክ ዳውን ያደርጋል፣ ይሰባብረዋል። እዚህ ጋር እንደምትመለከቱት ወተር ሞለኪውል ወደ ሃይድሮጂን እና ኦክሲጂን ይሰባበራል። ልክ በዚህ ዌቭ ሌንግዝ ላይ የሚመጣው ላይት ኤነርጂ በ680 ናኖሜትር ላይ የሚመጣው ኤነርጂ ወተር ሞለኪልን ስፕሊትድ በሚያደርግበት ጊዜ የመጀመሪያው ፎቶሲንቴሲስ ሲጀምር ማለት ነው ኤሌክትሮኖች ሙቭ ያደርጉና ኤግዛይትድ ደረጃቸው ላይ ይደርሳሉ። ዘን አፍተር ኤግዛይትድ ከሆኑ በኋላ ፕራይመሪ ኤሌክትሮን አክሴፕተሮች አክሴፕት ካደረጉ በኋላ ኤሌክትሮን ደግሞ ዳውን ሙቭመንት ይጀምራሉ። ዳውን ሙቭመንት ማድረግ ይጀምሩና ሳይቶክሮም ኮምፕሌክስ ጋር ይደርሱና እዚህ ጋር ይደርሱና ወደ ፕላስቶኪዩኒን ይመጣሉ። ልክ እዚህ ጋር በሚደርሱበት ጊዜ አናዘር ፕሮሰስ ይጀምራል። ሁለቱም ሲስተሞች ስለሚጠቀም ነን ሳይክሊክ ላይት ኤነርጂ አሁን ደግሞ ማንን ነው ስትራይክ የሚያደርገው? ፎቶሲስተም 1 ስትራይክ በሚያደርግበት ጊዜ እነዚህ ኤሌክትሮኖች ከእንደገና ኤግዛይትድ ይሆናሉ፣ ኤነርጃይዝድ ይሆናሉ። ኤነርጃይዝድ ይሆኑና ከእንደገና ወደ ላይ መውጣት ይጀምራሉ ማለት ነው። ዘን ማክሲመም ቦታቸው ላይ ሲደርሱ ዳውን ሙቭመንት ይጀምራሉ። ፌሮዶክሲን አክሴፕት ያደርጋቸዋል። እዚህ ጋር ናድፒኤች ሪዲዩስድ ይሆናል። መጨረሻ ላይ ናድፒኤች ሪዲዩስድ ይሆናል ማለት መጨረሻ ላይ ይሄንን ናድፒኤችን እናገኛለን ማለት ነው። ስለዚህ ሰመራይዝ ስናደርገው ነን ሳይክሊክ ፎቶፎስፎሪሌሽን ውስጥ ፀሐይ ሲመጣ ፎቶሲስተም 1 ሪስፖንስ ይሰጣል። ውሃ ለሁለት ይሰበራል፣ ሃይድሮጂን እና ኦክሲጂን ይፈጠራሉ። በዚህን ጊዜ ኤሌክትሮኖች ይለቀቃሉ። ኤሌክትሮኖች ኤግዛይትድ የሆኑና ኤነርጃይዝድ የሆኑ ሙቭመንታቸውን ይቀጥላሉ። መጨረሻ ላይ ፕላስቶኪዩኒን ጋር ሲደርሱ ፎቶሲስተም 1 ደግሞ እንደገና ኤግዛይትድ ይሆናል፣ ኤሌክትሮኖች ሙቭ ያደርጋሉ። ፌሮዶክሲን ጋር የመጨረሻ ኤሌክትሮን አክሴፕተር ይሆናል። ከዛ ናድፒ ፕላስ ሪዲዩስድ ይሆንና ናድፒኤችን እናገኛለን ማለት ነው። ለዛም ነው ነን ሳይክሊክ ፎቶፎስፎሪሌሽን ፎቶሲስተም 1 እና ፎቶሲስተም 2 ይጠቀማል ብሎ የሚለን። ሌላኛው ሳይክሊክ ፎቶፎስፎሪሌሽን ነው። ሳይክሊክ ፎቶፎስፎሪሌሽን የምንለው ይሄ ፕሮሰስ የሚጠቀመው ኦንሊ ፎቶሲስተም 1 ነው። It occurs in non-green sulfur bacteria
እና ነን ግሪን ፊላሜንተስ ባክቴሪያ ውስጥ as well as green bacteria green algae ውስጥ የሚጠቀሙት ሲስተም ነው። በዚህ ሳይክሊክ ፎቶፎስፎሪሌሽን ውስጥ ላይት ኤነርጂ ምንድነው የሚሆነው? ኤግዛይትድ ይሆንና ኤሌክትሮን ወደ ፎቶሲስተም 1 ይመጣሉ። This electron which comes to the photosystem 1 passed along the electron transport chain ultimately returning to the photosystem 1 ከእንደገና ኤግዛይትድ ሆኖ ወደ ላይ ይወጡና ኤግዛይትድ ሆኖ ወደ ላይ ከወጡ በኋላ ሳይክሊክ አድርጎ ወዴት ይመለሳሉ? ወደ ፎቶሲስተም 1 ራሱ ይመጣሉ። እዚህ ጋር ሌላ አስፈላጊ ፖይንት ምንድነው? ሳይክሊክ ፎቶፎስፎሪሌሽን ውስጥ ኤቲፒ ነው የሚፈጠረው። ይሄንን ተመልከቱ። ይሄንን ዲያግራም በምትመለከቱበት ጊዜ ይሄን የተሻለ ልትረዱ ትችላላችሁ። ሉክ አሁን እዚህ ጋር ላይት ኤነርጂ አለ። ይሄ ላይት ኤነርጂ መጥቶ ፎቶሲስተም 1 ምን ያደርጋል? ሎው ኤነርጂ ነው፣ ይሄ ሃይ ኤነርጂ ነው። ከዛ ስትራይክ በሚያደርግበት ጊዜ ኤሌክትሮኖች ሙቭመንታቸውን ይጀምራሉ፣ ኤነርጃይዝድ ይሆናሉ። ኤሌክትሮኖች ኤነርጃይዝድ ሆኖ ሙቭመንታቸውን በሚጨምሩበት ጊዜ መጨረሻ ቦታ ላይ ይደርሳሉ። ኤግዛይትድ ሪአክሽን ሴንተር ጋር ይደርሳሉ። ልክ ኤግዛይትድ ሪአክሽን ሴንተር ጋር ከደረሱ በኋላ ዳውን ሙቭመንት ማድረግ ይጀምራሉ ማለት ነው። ኤሌክትሮኖች ሙቭ አድርጎ ኮምፕሌክሶችን ፕሮቲን ኮምፕሌክሶችን አልፎ ወደ ምንድነው የሚመለሱት? ወደ ራሱ ወደ ፎቶሲስተም 1 ይመጣሉ ማለት ነው። ፕሮሰሱም የሚጀምረው ከፎቶሲስተም 1 ነው። ዞሮ ኤሌክትሮኖቹ ተመልሶ ወደ ፎቶሲስተም 1 ይመጣሉ ማለት ነው። ነን ሳይክሊክ ላይ ግን ፕሮሰስ የሚጀምረው ከፎቶሲስተም 2 ነው። ኤሌክትሮኖች የሚወጡት መጨረሻ ላይ ኤሌክትሮኖቹ የት ውስጥ ይቀራሉ? ፎቶሲስተም 1 ውስጥ ይቀራሉ። ግን ሳይክሊክ ላይ ፎቶሲስተም 1 ራሱ ኤሌክትሮኖችን ኤግዛይትድ እንዲሆኑ ያደርጋል። ኤሌክትሮኖቹ ደግሞ ዞሮ ዞሮ ወደዚሁ ይመጣሉ ማለት ነው። ሌላ ፖይንት እዚህ ውስጥ ኤቲፒ ብቻ ነው የሚፈጠረው። ኦኬ ሁለቱን እስቲ ኮምፔር እናድርግ። ፎቶሲስተም 1 and ፎቶሲስተም 2 ኮምፔር በሚናደርግበት ጊዜ እዚህ ጋር ኮምፔር በሚናደርግበት ጊዜ ነን ሳይክሊክ እና ሳይክሊክን pathway of electrons ኤሌክትሮኖች ሙቭመንታቸው ምን ይመስላል? ነን ሳይክሊክ ውስጥ ሳይክሊክ አይደለም ማለት ከፎቶ ሲስተም 2 ይጀምራል፣ ማንጋ ያልቃል፣ ፎቶ ሲስተም 1 ጋር ያልቃል። ስለዚህ ተመልሶ ወደ ፎቶ ሲስተም 1 የሚመጣ ኤሌክትሮን የለም። ስለዚህ ነን ሳይክሊክ ነው። ሳይክሊክ ጋር ስንመጣ ግን ኤሌክትሮን የሚወጡት ከፎቶ ሲስተም 1 ነው። ኤሌክትሮኖቹ ተመልሶም የሚገቡበት ፎቶ ሲስተም 1 ጋር ነው። ከዚህ ይወጣሉ፣ ይዞራሉ፣ መጨረሻ ላይ ወደዚህ ይመጣሉ። ስለዚህ ሳይክሊክ ነው ማለት ነው የኤሌክትሮን ሙቭመንት። ፈርስት ኤሌክትሮን ዶነር ሶርስ ኦፍ ኤሌክትሮን የሆነ ለነን ሳይክሊክ ዋተር ነው። ምክንያቱም ዋተር በሚሰበርበት ጊዜ ፕሮቶን ይለቀቃል፣ ኤሌክትሮኖች ይለቀቃሉ። ስለዚህ ኤሌክትሮን ሶርስ የሚሆነው ለነን ሳይክሊክ ዋተር መሰበሩ ነው ማለት ነው። ለሳይክሊክ ደግሞ ኤሌክትሮን ዶነር የሚሆነው ፎቶሲስተም 1 ራሱ ነው። ላስት ኤሌክትሮን አክሴፕተር ኢን ነን ሳይክሊክ ውስጥ ናት ፒኤች ሪዲዩስድ ሲሆን ነው። ሳይክሊክ ውስጥ ደግሞ ራሱ ፎቶሲስተም 1 ነው። የነን ሳይክሊክ ፕሮዳክት ኤቲፒ ሪዲዩስድ ናት ፒ እና ኦክሲጅን አስ ባይ ፕሮዳክት ነው። ሳይክሊክ ላይ ግን ኤቲፒ ብቻ ነው። በፎቶሲስተም ደረጃ ስንመለከተው ደግሞ ነን ሳይክሊክ ሁለቱንም ሲስተሞች ይጠቀማል። ሳይክሊክ ላይ ግን አንዷ ብቻ ነች ማለት ነው ጥቅም ላይ የምትውለው። በዚህ መንገድ ሁለቱን ኮምፔር ማድረግ እንችላለን። ኦኬ ሁለት አይነት ስቴጆች አሉ ብለናል ቅድም። አንዱ ላይት ዲፔንደንት ነው፣ እሱን ጨርሰናል። አሁን ላይት ኢንዲፔንደንት ሪአክሽን ወይንም ኬልቪን ሳይክል በሌላ አነጋገርም ደግሞ ምን ተብሎ የሚጠራ ዳርክ ሪአክሽን የሚባል እናያለን ማለት ነው። ኦኬ ይሄንን ዳርክ ሪአክሽን ማለት ትችላላችሁ። ዳርክ ሪአክሽን ይሄ ላይት ኢንዲፔንደንት ሪአክሽን ኦከርስ ኢንዲፔንደንት ኦፍ ላይት ኤነርጂ ኦከር ያደርጋል። የት ነው ቴክስ ፕሌስ የሚሆነው? ስትሮማ ኦፍ ክሎሮፕላስት ፒውርሊ ኤንዛይማቲክ ኢንቮልቭመንት የሚፈልግ ነው። ኒድስ ኤንዛይም ኢንቮልቭመንት የሚፈልግ ነው።
ይሄንን ከላይት ዲፔንደንት ጋራ በመናወዳደርበት ጊዜ something slow ነው በጣም የሚዘገይ ነው dark reaction does not require light አይፈልግም in dark reaction sugars are synthesized from carbon dioxide አሁን እዚህ ጋር ልብ ብላችሁ ስትመለከቱ sugar ብሎ የሚለው ግሉኮስ ነው ስለዚህ ግሉኮስ የሚመረተው light independent reaction ነው ማለት ነው ማንን በመጠቀም የላይት ዲፔንደንት ሪአክሽንን ፕሮዳክት በመጠቀም ኦኬ ከካርበን ዳይኦክሳይድ ነው የሚፈጠረው ብሎናል ቅድም ስለዚህ ኤነርጂ ፒውር ካርበን ዳይኦክሳይድ fixed to ATP and not pH2 እነዚህ ሁለቶቹ የማን ፕሮዳክት ናቸው products of light dependent reaction ነው ማለት ነው ይሄ ሁለቶቹ This process is called in which carbon dioxide is fixed to ATP and not pH is known as carbon fixation ወይንም carbon assimilation ብለን እንጠራዋለን Therefore depending on carbon fixation carbon fix የሚያደርጉበትን መንገድ በመከተል ፕላንቶችን ለሶስት እንከፍላለን አያችሁ ዳርክ ሪአክሽን ውስጥ ካርበን ዳይኦክሳይድ ፊክስ ተደርጎ ነው ግሉኮስ የሚፈጠረው ብለናል ስለዚህ ካርበን ዳይኦክሳይድን የተለያዩ ፕላንቶች በተለያየ መንገድ ፊክስ ስለሚያደርጉት ይሄንን ሜካኒዝም በማየት ፕላንቶችን ለሶስት እንከፍላለን C3 ፕላንት C4 ፕላንት እና ካም ፕላንት እያንዳንዳቸውን እንመልከት C3 ፕላንት ማለት ምን ማለት ነው C3 plants in such plants carbon dioxide enter to the plant through the stomata carbon dioxide በስቶማታ በኩል ምን ያደርጋል ወደ ፕላንቱ ይገባል ምን አይነት ፕላንት ውስጥ C3 ፕላንት ውስጥ the enzyme rubisco fix carbon dioxide into sugar using Kelvin cycle ይሄንን ካርበን 3 ሞለኪውል የመጀመሪያ ፕሮዳክት ኦፍ C3 ፕላንት ካርበን 3 ሞለኪውል ስለሆነ ማለት ነው ምን ብለን እንጠራዋለን ፎስፎግላይሴሬት ወይንም PGA ብለን እንጠራዋለን ለዛም ነው የC3 ፕላንት ስሙ C3 የተባለው ይሄ ካርበን 3 ኮምፓውንድ ነው ይሄ ካርበን 3 ኮምፓውንድ ስለሚፈጠር in C3 plants ስማቸውን ከዛ አገኙ ማለት ነው C3 plants assimilate carbon into carbon 3 compounds or sugar C3 plant photosynthesis takes place only when the stomata is opened at daytime ማለት ነው ይሄ stomata open ሲሆን በቀን photosynthesis ይካሄዳል ስለዚህ 95% የሚሆን ምድራችን ላይ የሚገኘው እጽዋት C3 ፕላንት ውስጥ የሚካተቱ ናቸው ለምሳሌ ዌት ሪ ኦት ኦርቺዳ ግራስ እነዚህ C3 ፕላንቶች ናቸው ስለዚህ C3 ፕላንት ማለት ካርበን 3 ኮምፓውንድ እንደ ፕሮዳክት የሚያመነጩ እና እነዚህ C3 ፕላንት 95% of land plant C3 እንደሆነ C3 ፕላንቶች ካርበን ዳይኦክሳይድን ፊክስ የሚያደርጉት በቀን እንደሆነ ካወቃችሁ ወደሚቀጥለው እናልፋለን in C3 plant carbon fixation የተለያዩ ስቴጆችን እናያለን የመጀመሪያው ካርበን ፊክሴሽን ነው C3 ፕላንት ውስጥ እንዴት ነው ካርበንን ፊክስ ማድረግ የሚችሉት therefore in carbon fixation a molecule of carbon dioxide is combined with carbon acceptor molecules አያችሁ C3 plant ውስጥ carbon dioxide carbon acceptor ከሆኑ ሞለኪውሎች ጋር ምን ይሆናል ኮምባይን ያደርጋል እነዚህ ሞለኪውሎች ደግሞ 5 አተም ያላቸው ሩብሎስ 1
5 ቢስፎስፌት ወይንም RUBP የምንላቸው ናቸው። ስለዚህ ካርቦን ዳይኦክሳይድ ፕላስ RUBP ካርቦን ፊክስድ ይሆናል። ዘን ይሄ በዚህ መንገድ ካርቦን ዳይኦክሳይድ ካርቦን አክሴፕተር ሞለኪውል ጋራ ኮምባይን በሚያደርግበት ጊዜ ይህ ስቴፕ this step give rise to compound having 6 ካርቦን አተም ያለውን ይሰጠናል። ይሄ 6 ካርቦን ያለው ኮምፓውንድ ለሁለት ዲስቲንግሬትድ ይሆናል። ምን ማለት ነው? 6 ካርቦን ያለው ሞለኪውል 3 ካርቦን ወዳለው ወደ ሁለት ሞለኪውሎች ይሰባበራል። ይሄንን ብለን እንጠራዋለን 3 ፎስፎግላይሴሪክ አሲድ ብለን እንጠራዋለን። ይሄ ሪአክሽን ካርቦን ዳይኦክሳይድ ከRUBP ጋራ እንዲጣመር የሚያደርግና ይሄን ሪአክሽን ካታላይዝ የሚያደርግ ኤንዛይም ኮልድ RUBP ካታሌዝ ወይንም ሩቢስኮ የምንለው ነው ማለት ነው። ይሄ ሩቢስኮ ይሄን ሪአክሽን ካታላይዝ ያደርጋል። ስለዚህ የመጀመሪያው ካርቦን ፊክሴሽን ኢን C3 ፕላንትስ ይሄን ነው ማለት ነው የሚመስለው። ሁለተኛ ሪዳክሽን ነው። ሪዳክሽን ውስጥ የምናገኘው የላይት ዲፔንደንት ፕሮዳክቶች ATP እና NADPH molecule are utilized to change 3PGA molecule into sugar molecule containing 3 carbon atom ቀደም ያልነው the molecule called glyceraldehyde 3-phosphate reduction ላይ ATP እና NADPH glyceraldehyde 3-phosphate molecule እንዲፈጠር ያደርጋል። This stage has derived this name from fact that NADPH donates electron to 3 carbon mediated to form G3P. G3P የምንለው ይሄ product which is very important for the production of sugar and regenerate RUBP. ይሄ RUBP ቀደም ካርቦን ፊክሴሽን ላይ የተመለከትነው ከካርቦን ዳይኦክሳይድ ጋር ኮምባይን አድርጎ ካርቦን 6 ሞለኪል የሚፈጠርልን ኮምፓውንድ ከእንደገና እንዲፈጠር የሚያደርግ ነው ማለት ነው። ሪጀነሬሽን ሶስተኛው ነው። ሳም G3P ሪዳክሽን ላይ ያገኘ ነው ማለት ነው። ሞለኪል ፎርም ግሉኮስ የተወሰኑት ግሉኮስን ለመፍጠር ይረዱናል። ሌሎቹ ግን ሪሳይክልድ ይሆኑና ወዴት ይመለሳሉ? ሪጀነሬሽን ኦፍ RUBP አክሴፕተር ፎርም እንዲሆን ያደርጋሉ። ምን ማለት ነው? እዚህ ጋር ሪዳክሽን ላይ G3Pን አግኝተናል እንደ ፕሮዳክት። ይሄን G3P ሪጀነሬሽን ላይ የተወሰኑት G3Pዎች ግሉኮስን ለመፍጠር ሲረዱን፣ በብዛት ግን ይሄ RUBP ከእንደገና ሪጀነሬት እንዲያደርግ የሚረዱ ናቸው ማለት ነው። therefore regeneration needs ምንድነው የሚፈልገው? ሪጀነሬሽን ATP ወይንም ኤነርጂ ኢንቮልቭመንት ይፈልጋል። ይሄ ኤነርጂ ኢንቮልቭድ አድርጎ የሚደረገውን ሪአክሽን ካርቦሃይድሬት ስክራምብል ብለን እንጠራዋለን። ወይንም ደግሞ ካርቦሃይድሬት ስክራምብል የምንለው when sugar are quickly break down on metabolized disordered manner breakdown ሲሆን ነው። ካርቦሃይድሬት በጣም በፍጥነት ወይንም ሹገር በጣም በፍጥነት ሲሰባበር during metabolism ካርቦሃይድሬት ስክራምብል ብለን እንጠራዋለን። ስለዚህ በዚህ መንገድ C3 ውስጥ እነዚህ ሶስቱ ነገሮች ይከናወናሉ። በጠቅላላ ዳርክ ሪአክሽን ውስጥ ወይንም ኬልቪን ሳይክል ውስጥ ካርቦን ዳይኦክሳይድ ፊክስድ ቱ ካርቦሃይድሬት carbon dioxide acceptor rubulose diphosphate is regenerated and 12 NADPH2 እና 18 ATPs are required to fix
6 molecule of glucose into 1 hexo sugar አያችሁ ካርቦን ዳይኦክሳይድ ወደ ካርቦሃይድሬት ፊክስ በሚሆንበት ጊዜ ካርቦን ዳይኦክሳይድን አክሴፕት የሚያደርጉ ሩብሎስ ዳይፎስፌት ሪጀነሬት ይሆናል ከዚህ የተነሳ 12 ናድ ፒኤች እና 18 ኤቲፒ ምን ይሆናሉ ሪኮርድ ይሆናሉ ያስፈልጋሉ እነዚህ 12 ናድ ፒኤች 2 እና 18 ኤቲፒ 6 ሞለኪውል ኦፍ ግሉኮስን ወዴት ይቀይራሉ ወደ 1 ሄክሶ ሹገር ሞለኪውል ይቀይራሉ ማለት ነው ኦኬ C4 in this carbon dioxide fixed to produce 4 carbon compound ከዚህም የተነሳ ስሙ C4 ሆኗል ይሄ C4 compound ደግሞ ምን ብለን እንጠራዋለን oxaloacetic acid oxaloacetic acid is formed when carbon dioxide is bound a compound known as phosphoenol pyruvate C4 plant ውስጥ carbon dioxide ከማን ጋር ነው ኮምቢኔሽን የሚፈጥረው phosphoenol pyruvate ጋራ ኮምቢኔሽን በሚፈጥርበት ጊዜ oxaloacetic acid ይሰጠናል ይሄ ካርበን 3 ኮምፓውንድ አንድ ካርበን ጋር ካለው ጋራ ሲገናኝ ካርበን 4 የሆነ ኮምፓውንድ ይፈጠራል The oxaloacetic acid is reduced to malic acid or converted to aspartic acid. Then malic acid ወይንም aspartic acid ምን ይሆናል decarboxylated ይሆናል decarboxylated በሚሆንበት ጊዜ ምንና ምን ይፈጥራል ካርቦን ዳይኦክሳይድንና ፓይሩቪክ አሲድን ይፈጥራል የት ባንድል ሺዝ ውስጥ በደንብ ያዙት ይሄንን ፖይንት ባንድል ሺዝ ውስጥ ይፈጥራል then the carbon dioxide enters to the Kelvin cycle ስለዚህ C4 ፕላንት ውስጥ የምንመለከተው ካርቦን ዳይኦክሳይድ ከፓይሩቬት ፎስፎኢኖል ፓይሩቬት ጋራ ኮምባይን ያደርጋል ካርቦን ዳይኦክሳይድ ከፎስፎኢኖል ፓይሩቬት ጋራ ኮምባይን በሚያደርግበት ጊዜ oxaloacetic acid ወይንም 4 ካርበን ያለው ኮምፓውንድ ይፈጠራል ይሄ 4 ካርበን ያለው ኮምፓውንድ ወደ ማሊክ አሲድ ሪዲዩስድ ይሆናል ወይንም ደግሞ ወደ አስፓራቲክ አሲድ ይቀየራል ማሊክ አሲድ ወይንም አስፓራቲክ አሲድ ከኦክዛሎአሴቲክ አሲድ የመጣ ማለት ነው ዲካርቦክዛይሌትድ ይሆንና ካርቦን ዳይኦክሳይድንና ፓይሩቪክ አሲድን ይፈጥራል የት ባንድል ሺዝ ውስጥ ኦኬ ለምሳሌ እንደ በቆሎ ማሽላ ሻንኮራ አገዳ የሚመሳሰሉት C4 ፕላንቶች ውስጥ የሚመደቡ ናቸው C4 ፕላንት ውስጥ የሚታወቁ ሳይክሎች አሉ የመጀመሪያው ካርቦን ፊክሴሽን ነው ልክ እንደ ካርቦን 3 ማለት ነው ካርቦን ፊክሴሽን ውስጥ ካርቦን ዳይኦክሳይድ is fixed by carboxylation of phosphoenol pyruvate in the mesophyll cell to form C4 acid አያችሁ ካርቦን ዳይኦክሳይድ ከፎስፎኢኖል ፓይሩቬት ጋራ የት ነው የሚገናኘው ሜሶፊል ውስጥ ማንን ፎርም ያደርጋል C4 acid C4 acid ትራንስፖርት ይሆናል the C4 acid transported to the bundle sheath look አሁን እየነገርኳችሁ ያለውን በደንብ ተከታተሉኝ C4 ሜሶፊል ሴል ውስጥ ተፈጥሯል ከተፈጠረ በኋላ ትራንስፖርትድ ሆኖ የት ይሄዳል ባንድል ሺዝ ውስጥ ይሄዳል የተለያየ ቦታ ነው ማለት ነው የሚፈጠረው C4 ይሄ ካምፕላንት ጋር ሲኔድ ስለሚረዳን ነው ደጋግሜ የምነግራችሁ then C4 acid decarboxylation ይሆናል within a bundle of sheath cell C4 acid decarboxylated during this carbon dioxide is generated ይሆናል ኦኬ ሌላኛው ካምፕላንት ነው ግራሱሌሽን አሲድ ሜታቦሊዝም ፕላንትስ የምንላቸው ናቸው እነዚህ ፕላንቶች ከC4 ጋር ምን ያመሳስላቸዋል እናያለን ካምፕላንት enables to improve water efficiency water አጠቃቀማቸውን
perfectly improve የሚያደርጉ ፕላንቶች ናቸው። CAM mechanism is similar in many aspects with C4 cycle. In C4 plants, formation of C4 acid, oxaloacetic acid ማለት ነው, is in mesophyll. Spatially separated from decarboxylation of C4 acid and from refixation of resulting carbon dioxide by the Calvin cycle in bundle sheaths. ምን ማለት ነው? C4 plant ውስጥ C4 acid የሚፈጠረው ሜሶፊል ነው። ሜሶፊል ውስጥ ከተፈጠረ በኋላ ቦታው ስፓሻሊ C4 ሜሶፊል ውስጥ ከተፈጠረ በኋላ ወዴት ይሄዳል? ወደ ባንድል ሺዝ ይሄዳል። ለምን? for decarboxylation and releasing of carbon dioxide. ስለዚህ C4 ውስጥ C4 አሲድ የሚፈጠርበት ቦታና ባንድል ሺዝ ውስጥ ይሄዳል የተለያየ ነው። CAM ፕላንት ውስጥ ግን C4 አሲድ የሚፈጠርበት ቦታም ስፓሻልም ተመሳሳይ ነው። ታይሙም ተመሳሳይ ነው። ቦታውም ተመሳሳይ ነው። የት? CAM ፕላንት ውስጥ። C4 ውስጥ ታይሙም የተለያየ ነው፣ ቦታውም የተለያየ ነው። In CAM plants, formation of C4 oxaloacetic acid is both temporally and spatially separated. Look, at night, ማታ በሚሆንበት ጊዜ carbon dioxide is captured by phosphoenol pyruvate carboxylase in cytosol. And the malate that forms from the oxaloacetic product is stored in vacuole. የት ነው stored የሚሆነው? vacuole ውስጥ። during the daytime አሁን በናይት ይሄንን ካፕቸር አድርጎ እነዚህን ፈጥሯል። during the daytime the stored malate from the vacuole ማለት ነው is transported to the chloroplast and decarboxylated by NADP malic enzyme, released carbon dioxide fixed by the Calvin cycle. አሁን ይሄንን ደግምላችሁ CAM ፕላንት ውስጥ ካርበን ዳይኦክሳይድ በማታ ይወሰዳል። በማን? ፎስፎኢኖል ፓይሩቬት ካርቦክሳይሌዝ ሳይቶሶል ውስጥ ይወሰዳል። ከዛ ማሌት ፍሮም ኦክዛሎ አሲቴት የትስ ስቶርድ ይደረጋል? ቫኪዩል ውስጥ ስቶርድ ይደረጋል በማታ። ከዛ ቀን ሲሆን ማሌቱ ወዴት ይሄዳል? ወደ ክሎሮፕላስት ይሄዳል። ከዛ ዲካርቦክሳይሌትድ ይሆናል በማን? በናድ ፒ ማሊክ ኤንዛይም ዲካርቦክሳይሌትድ ይሆንና ካርበን ዳይኦክሳይድ ሪሊዝ ይሆናል ማለት ነው። In the process, NADPH is used for converting the carboxylated phosphate product to the starch. በዚህ መንገድ ፕላንቶች ለሶስት ይከፈላሉ። CAM plants water storing plant ማለት እንችላለን. Achieve their high water use efficiency by opening their stomata during cool. ስቶማታቸው መቼ ነው የሚከፈተው? አየሩ በጣም ሲቀዘቅዝ። ዴዘርት ናይት፣ ዴዘርት ውስጥ ደግሞ ማታ እና closing them during hot and daytime. በጣም መካኒካቸው ከባድ ነው ማለት ነው። Closing the stomata during the day minimize water loss, but because water and carbon dioxide share the same diffusion pathway, carbon dioxide must then be taken at night. አያችሁ? ስቶማታቸውን በቀን የሚዘጉት ዋተር ከውስጣቸው ወጥቶ እንዳያልቅ ነው። ግን ካርበን ዳይኦክሳይድ ያስፈልጋቸዋል። ስቶማታን ከዘጉ ካርበን ዳይኦክሳይድ አይገባም። ስቶማታን ከከፈቱ ዋተር ከውስጣቸው ወጥቶ ያልቃል። ስለዚህ ምን አደረጉ? እነዚህ ፕላንቶች አሰቡበትና ካርበን ዳይኦክሳይድን ማታ እንወስዳለን፣ ውሃውንም ማታ እንወስዳለን ብሎ ማለት ማታ ላይ መውሰድ ጀመሩ ማለት ነው። Carbon dioxide is incorporated via carboxylation of phosphoenol pyruvate to oxaloacetate, which then reduced to malate. The malate is accumulated and stored. ለምሳሌ ካኪት ወይንም ካካተስ የምንለው የዚህ ቤስት ኤግዛምፕል ነው ማለት ነው። ቁልቋል የምታውቁ ከሆነ
ሌላኛው አስፈላጊ ፖይንት ፎቶሬስፓይሬሽን ነው። ፎቶሬስፓይሬሽን ማለት ምን ማለት ነው? እዚህ ስለምን መጣ? ፎቶሬስፓይሬሽን የምንለው ፎቶሲንቴሲስ ጋራ የማይዋደዱና ከባድ ተጽዕኖ የሚያሳድርበት ፕሮሰስ ነው። Therefore, photorespiration is a process which involves oxidation of organic compound in plants by oxygen in the presence of light. Like ordinary respiration, this process also releases carbon from organic compound in the form of carbon dioxide but does not produce ATP. አያችሁ ፎቶሲንቴሲስ ውስጥ ካርበን ዳይኦክሳይድ ይወሰዳል፣ ኦክሲጅን ይለቀቃል። አሁን ምንድነው የሚደረገው? ፎቶሬስፓይሬሽንም like ordinary respiration it releases carbon from organic compound in the form of carbon dioxide ያደርግና ፎቶሬስፓይሬሽን ግን ምን አያመርትም? ኤቲፒን አያመርትም እንደ ፎቶሲንቴሲስ። This process occurs in C3 plants and to some extent in C4 plants. ፎቶሬስፓይሬሽን ማለት ነው። ይሄንን ፎቶሬስፓይሬሽን ለማስቀረት ነው ታዲያ ፕላንቶቹ ሲስተማቸውን የቀየሱት። ፎቶሬስፓራቶሪ ሰብስትሬት ኢዝ ግላይኮሌት ነው። Therefore, photorespiration plant ላይ ተጽዕኖ ያሳድራል። Here, Rubisco, instead of combining with carbon dioxide, it combined with oxygen. አሁን በኖርማሉ ፎቶሲንቴሲስ ሩቢስኮ ከማን ጋር ነው ኮምባይን የሚያደርገው? ከካርበን ዳይኦክሳይድ ጋራ ኮምባይን ያደርጋል ሩቢስኮ። እዚህ ጋር ግን ካርበን ዳይኦክሳይድ ኮምባይን የሚያደርገው ከሩቢስኮ ጋር ሳይሆን ኦክሲጅን ጋራ ነው ማለት ነው። ሩቢስኮ ከካርበን ዳይኦክሳይድ ጋራ ሳይሆን ከኦክሲጅን ጋራ ነው ማለት ነው ኮምባይን የሚያደርገው። then እንደዚህ አይነት ኮምቢኔሽን this type of oxidation of oxygen to Rubisco molecule is known as photosynthetic C oxidation cycle or glycolate pathway or C2 photorespiratory carbon oxidation cycle ብለን እንጠራው። Photorespiration is therefore expressed by the term called carbon dioxide compensation point ብለን እንጠራዋለን። This photorespiration defined as carbon dioxide concentration at which rate of uptake will be equal to the rate of photosynthetic respiration released. ይሄ ፎቶሬስፓይሬሽን C3 ፕላንት ውስጥ ኮመን ነው። ያንን ለማስቀረትም ነው ሲስተማቸውን የቀየሩት። highly reduced in C4 እየቀነሰ ይሄዳል። C ካም ፕላንት ውስጥ ግን completely የለም።